እንዴት ናችሁ የተከበራችሁ የዩቲዩብ ቻናል ቤተሰቦች? በዚህ ቪዲዮ በ2016 የ12ኛ ክፍል ተማሪዎች የተፈተኑበትን የአፕቲቱድ ጥያቄ ወይም ስኮላስቲክ አፕቲቱድ ጥያቄዎችን ምን እንደሚመስል የመጀመሪያ ኢንትሮዳክሽን አይነት ነገር አንድ ሁለት ጥያቄ እሰራለሁኝ። በዚህ የመጀመሪያ ጥያቄ the water bill for a first month of a certain family was per 200 and the bill consists of a fixed charge per 20 plus a charge of per 2 per cubic meter for the water used in the month. How many cubic meter of water did the family consume for the past month? A 180 ብር፣ B 100 ብር፣ C 90 ብር፣ D 110 ብር። ጥያቄው በአንድ ቤት ውስጥ የውሃ ቢል በወር 200 ብር ብመጣና ያ ቢሉ ሁለት ፓርት የያዘ አንድ ፊክስ ፓርት አለ፣ ሌላ ደግሞ እኛ በተጠቀምነው ቁጥር የሚቀያየር ፓርት አለ። ፊክስ ቻርጅ ኦር እኛ ባንጠቀምም ውሃውን ባንጠቀምም 20 ብር ይቆጥራል። ስለዚህ ፊክስ ቻርጁ 20 ብር ቢሆንና በእያንዳንዱ ኪዩቢክ ሜትር ደግሞ 2 ብር የሚቆጥር ቢሆን ይህ ቤተሰብ በዚህ ወር ምን ያክል ኪዩቢክ ሜትር ተጠቅሞ ነው 200 ብር የሚከፍለው የሚል ጥያቄ ነው። ስለዚህ ይሄ እንዴት ነው ካልኩሌት የምናደርገው? here let x be this the amount of water in cubic meter which is used or utilized and x የተጠቀሙበት የውሃ መጠን ቢሆን በሜትር ኪዩብ then fixed cost 20 ብር ውሃውን ባንጠቀም ራሱ 20 ብር በየወር እንከፍላለን ማለት ነው። ሌላ ቫሪያብል ኮስት ደግሞ በእያንዳንዱ ኪዩቢክ ሜትር 2 ብር አለ። ቶታል የከፈልነው 200 ብር ነው። ስለዚህ ምን ያክል ሜትር ኪዩብ ውሃ ብንጠቀም ነው 200 ብር በዚህ ምን ከፍለው ኦር ልንከፍል የሚችለው ኦር ሊያስከፍለን የሚችለው የሚለውን ካልኩሌት ለማድረግ ነው። Therefore here total cost which is fixed cost plus variable cost times the amount of water in cubic meter. So here total cost ስንት ነው? ያው ብሩ የምንከፍለው ቶታል ኮስቱ የፊክስድ ፓርት እና የቫሪያብል ፓርት ነው የሚሆነው ማለት ነው። ፊክስድ ፓርት 20 ብር አለ፣ ቫሪያብል ፓርት ደግሞ በእያንዳንዱ ኪዩቢክ ሜትር 2 ብር የምንከፍለው ማለት ነው። ሶ 200 ቶታል የከፈልነው ብር ነው is equals to 20 that means ፊክስድ ቻርጅ ነው። ፊክስድ ኮስት 20 ሲደመር በእያንዳንዱ ሜትር ኪዩብ 2 ብር የምንከፍለው then x ሪአሬንጅ እናደርግ ለኤክስ 200 ሲቀነስ 20 ሲካፈል ለ2 ብለን ኤክስ ካልኩሌት እናደርጋለን ማለት ነው። ሶ ካልኩሌት ስናደርግ ይሄ 200 ሲቀነስ 20 180 ሲካፈል ለ2 90 ሜትር ኪዩብ ይሆናል ማለት ነው። ሶ በዚህ መልክ ነው ካልኩሌት የምናደርገው። ኔክስት ስላይድ ላይ ቀጣይ ስላይድ ላይ ኢንዲቴል የተሰራበትም ስላለ here let x be the number of cubic meter of water consumed by the family for the past month and the total water bill consists of two parts here ሁለት ፓርት ይዛል። አንዱ ፊክስ ፓርት ነው which is 20 ብር ምንም እኛ ባንጠቀም ቧንቧውን ባንከፍት ራሱ 20 ብር ለአገልግሎት ክፍያ የምንከፍለው አለ ማለት ነው። that is 20 ብር which is fixed charge። ሌላ ደግሞ በእያንዳንዱ ኪዩቢክ ሜትር በተጠቀምን ቁጥር የምንከፍለው 2 ብር አለ። በእያንዳንዱ ኪዩቢክ ሜትር 2 ብር ነው የምንከፍለው። ሶ here ይሄ ምንድነው ቫሪያብል ኮስት የምንለው? ይሄ ፊክስ ቻርጅ ነው፣ ይሄ ቫሪያብል ቻርጅ ነው። ሶ በተጠቀምን ቁጥር ነው። ይሄ ሜቢ 10 ኪዩቢክ ሜትር ከተጠቀምን 2 በ10 ነው የምናባዛው። 20 ከሆነ 20 በ2፣ 30 ከሆነ 30 በ2 እያልን ቫሪ የሚያደርግ ፓርት ነው ይሄ። እኛ እቺ 20 ባንጠቀምም ዜሮ ምንም ቧንቧው ዘግተን አንድ ወር ብንቆይም የምንከፍላት ፓርት 20 ብር ናት ማለት ነው። ሶ ቶታል ቢል ፎር the month is given us here ብር 200 እየተሰጠን ነው ይሄ። ሶ ቶታል ብር 200 ተሰጥቶናል። ሶ we can set up the equation based on the information በዚህ ኢንፎርሜሽን ተጠቅመን ኢኩዌሽን ዴቨሎፕ ማድረግ ነው። ሶ ቶታል ኮስት እንዴት ነው? 20 ፊክስ ኮስት ሲደመር ይሄ 2 ታይምስ ኤክስ here x is the amount of or the number of cubic meter that the water consumed. so ቶታሉ 20 ብር ሲደመር 2 ታይምስ ኤክስ where
ኤክስ ኢዝ the amount of or the number of cubic meter። ስለዚህ 20 ሲደመር 2x is equal to 200 ብለን ይሄን እንደዚህ ዴቨሎፕ እናደርጋለን። ሶ ሪአሬንጅ ስናደርግ 2x 200 ሲቀነስ 20 then 2x 180 ይሆናል። then 180 ለ2 90 ሜትር ኪዩብ ይሆናል ማለት ነው። ሶ this is the correct answer እና መልሱ ሲ ይሆናል ማለት ነው። ሲ ትክክለኛ መልስ ይሆናል። next question. At a certain fruit shop, one mango is being sold for bir 10 and one banana is being sold for bir 5. If 30 fruits of mangoes and banana were purchased from the fruit shop for bir 200, how many of the fruit were bananas? A 15, B 20, C 25, D 10. So ይሄ ጥያቄ ደግሞ በአንድ ፍሩት ኦር ፍራፍሬ በሚሸጥበት መደብር ላይ አንድ ማንጎ በ10 ብር እና አንድ ሙዝ በ5 ብር ነው የሚሸጠው። አንድ ተጠቃሚ 30 ፍሩት በ200 ብር ቢገዛ ከተገዙ 30ዎቹ ምን ያክል ማንጎ ይሆናል? ምን ያክል ማንጎ ይሆናል ማለት ነው። ስለዚህ ይሄንን በተመሳሳይ let x be number of mango which is purchased and y be number of banana which is purchased also። ኤክስ የተገዛው የማንጎ ቁጥር ብንልና ዋይ ደግሞ የሙዝ ቁጥር ብንል የማንጎ ፕራይስ ስንት ነው? 10 ብር ነው። አንድ ማንጎ በ10 ብር ነው የሚሸጠው። አንድ ሙዝ ደግሞ በ5 ብር ነው የሚሸጠው። ስለዚህ ቶታል ኮስት የዚህ ቶታል ኮስቱ ስንት ነው? 200 ተሰጥቶናል ፎር 30 ፍሩት 30ውን በ200 ብር ነው የገዛነው። ስለዚህ ይሄን ግቨን ፓራሜትር በመጠቀም ኢኩዌሽኖቹን ዴቨሎፕ እናደርጋለን ማለት ነው። የመጀመሪያ ኢኩዌሽን ኤክስ የተገዛው ማንጎ እና ባናና ኤክስ ፕላስ ዋይ ስንት ነው? 30። ስለዚህ ኤክስ ፕላስ ዋይ 30 ብለን አንድ ኢኩዌሽን ከዚህና ዴቨሎፕ እናደርጋለን። ሌላ ዋጋውን በመጠቀም ፕራይስ በመጠቀም የተገዛው ስንት ነው? 10 ብር ታይምስ ኤክስ ኤንድ 5 ብር ታይምስ ዋይ which is 200። ሶ 10 ጊዜ ኤክስ እና 5 ጊዜ ዋይ በ200 ብር ነው የተገዛው። 200 ጋር ኢኩል ይሆናል ማለት ነው። ሶ ሄር ይሄን ኢኩዌሽን 2 እንላለን። ስለዚህ ይሄን የመጀመሪያው ኢን ተርምስ ኦፍ ኤክስ ስንጽፍ ኤክስ ኢኳልስ ቱ 30 ማይነስ ዋይ ይሆናል። እቺ በኢን ተርምስ ኦፍ ኤክስ ስንጽፍ therefore ይሄን ደግሞ በኢኩዌሽን በዚህ ኢኩዌሽን ውስጥ ስናስገባ ኢኩዌሽን 2 ውስጥ 10 into 30 minus y plus 5y which is 200 and in ስናባዛ 10 ጊዜ 30 300 ሲቀነስ 10 ጊዜ y 10y ሲደመር 5 ኢኩል ይሆናል 200። ወይን ሪአሬንጅ ስናደርግ የምናገኘው 300 ሲቀነስ 200 ኢኩል ይሆናል እዚህ ጋር ማይነስ 10y ፕላስ 5y ማይነስ 5y ይሆናል። ማይነስ 5y ወደዛ ስንወስደው ፕላስ 5 ይሆናል። ሶ 300 ሲቀነስ 200 is equals to 5 ይሆናል ማለት ነው። ሶ 300 ሲቀነስ 200 100 ይሆናል is equals to 5y ይሆናል። ሶ ለ5 ስናካፍለው የምናገኘው ቁጥር y 20 ይሆናል ማለት ነው። ሶ the number of banana which is purchased from this 30 total number of fruit is 20 ይሆናል ማለት ነው። ከተገዙ ከ30ዎቹ ፍራፍሬዎቹም 20 ሙዝ ይሆናል ማለት ነው። ሌላ ማንጎ ቁጥር ብንጠየቅስ? ሶ በዚህ ኢኩዌሽን ውስጥ ከሁለቱ አንድ ኢኩዌሽን ውስጥ ማስገባት ማለት ነው። እዚህ ጋር ስናስገባ ኤክስ ስንት ነው? 30 ሲቀነስ ዋይ ኤክስ ማለት this x number of mango ሶ 30 ሲቀነስ 20 30 ሲቀነስ 20 10 ይሆናል ማለት ነው። ሶ ማንጎ 10 ሙዝ 20 ነው የገዛ ነው። ሶ this the correct answer is B. Next question. If a lady wants to surprise her boyfriend on his birthday by inviting him and their friend a buffet dinner at a hotel, and the maximum budget for the dinner was 8,000, and the total charge 300 per person for the buffet including tax. If the lady wants to give a tip of 50, then develop model for the situation by assuming X is the total number of people to be invited for the dinner. So እዚህ ጋር አሁን የተጠየቅነው ምንድን ነው? አንዲት ልጃገረድ ጓደኛዋን በልደቱ ቀን ጓደኞቹን እና እሱን በአንድ ሆቴል ውስጥ ቡፌ በመጋበዝ ሰርፕራይዝ ለማድረግ ትፈልጋለች።
ይሄን ለማድረግ ያላት በእጇ የያዘችው ብር 8000 ብር ነው። 8000 ብር ነው የያዘችው። ሆቴሉ ደግሞ በእያንዳንዱ ሰው ኢንክሉዲንግ ታክስ 300 ብር ያስከፍላል። እና እቺት ልጅ በመጨረሻ ላይ 50 ብር ቲፕ ለመስጠት ትፈልጋለች። ይሄን ኮንሲደር በማድረግ እቺ ልጅ በዛ ፕሮግራም ላይ ምን ያክል ሰውን መጋበዝ እንደሚችል ኢኩዌሽን ዴቨሎፕ ማድረግ ነው። ኤ 300x minus 50 greater or equals to 8000. B 300x minus 50 less or equals to 8000. C 300x plus 50 greater or equals to 8000. D 300x plus 50 less or equals to 8000. ይሄን እንግዲህ ሲቹዌሽኑን በትክክል ማወቅ ነው። እዚህ ጋር ምን አለ? የሆቴል ክፍያ አለ። በእያንዳንዱ ሰው 300 ብር ኢንክሉዲንግ ታክስ ያስከፍላል። ያላት ብር በእጇ 8000 ብር ነው ያላት። መጨረሻ ላይ ደግሞ 50 ብር ቲፕ ለመስጠት ትፈልጋለች። ይሄ ክሪቲካል ቲንኪንግ የሚጠይቅ ስራ ነው ማለት ነው። እንዴት ነው ይሄን የምንሰራው? ሌት ሚ አናላይዝ ሌት ዲስ ኤክስ is the number of people የሚጋበዘው የሰው ቁጥር ኤክስ ብለን ብንሰይመው ሆቴል ቻርጅ ሆቴሉ በእያንዳንዱ ሰው 300 ብር ነው የሚያስከፍለው ኢንክሉዲንግ ታክስ። ቶታል በጀት ያላት ደግሞ 8000 ብር ነው። ይሄ 300 ብር በእያንዳንዱ ሰው የምትከፍለው ነው፣ ሆቴሉ የሚያስከፍላት ነው። ያላት በእጇ 8000 ብር ነው። ቲፕ ደግሞ መጨረሻ ላይ 50 ብር ለመስጠት ትፈልጋለች። የተጠየቅነው we are asked to develop this model develop እንድናደርግ እዚህ ጋር የተጠየቅነው። here cost for buffet ኢኩዌሽኖቹን ዴቨሎፕ ማድረግ መቻል አለብን። የመጀመሪያ ኮስት ፎር ለቡፌት ብቻ የምታወጣው ምን ያክል ነው? ኮስት ፎር ቡፌት which is 300 times x። በእያንዳንዱ ሰው 300 ብር ነው የምታወጣው። 300 times x ይሄ በሚመጡ ሰዎች ቁጥር ለቡፌ የምትከፍለው ብር ነው። ሌላ ኢንክሉዲንግ ቲፕ ስንት ነው? 50 ብር ነው የምትሰጠው። ኢንክሉዲንግ ቲፕ ስንት ነው? 300x ፕላስ 50 ይሆናል ማለት ነው። እዚህ ጋር አሁን ማይነስ ማይሆንበት ምክንያት መልስ ብታገኝ ኖሮ በእያንዳንዱ ሰው 300 ከከፈለች በኋላ 50 ብር መልሳ የምታገኝ ቢሆን ኖሮ እዚህ ጋር ማይነስ ይሆናል። በት ኢን ዲስ ኬስ መጨረሻ ላይ ቲፕ ነው የምትሰጠው። ይሄን አሁን በእያንዳንዱ ሰው 300 ከከፈለች በኋላ 50 ብር መልስ አገኘች ቢባል ኖሮ እዚህ ጋር ምን ይሆናል? ማይነስ ይሆናል ማለት ነው። በት ኢን ዲስ ኬስ 300 ብር በእያንዳንዱ ሰው ከከፈለች በኋላ መጨረሻ ላይ 50 ብር ቲፕ ነው የምትሰጠው። አሁንም ከዚህ ካላት ከ8000 ብር ነው የምትሰጠው ማለት ነው። ይሄ ፕላስ ይሆናል፣ በወጪው ላይ ይደመራል። በት መልስ ቢሆን ኖሮ ከወጪው ይቀነሳል ማለት ነው፣ ማይነስ ነው የሚሆነው። በት ኢን ዲስ ኬስ ኢት ኢዝ አድድ therefore ሌላ ደግሞ ያላት ስንት ነው? ማክሲማም 8000 ብር ነው ሰው ማውጣት የሚችለው። ስለዚህ ይሄ የሁለቱ ድምር ከ8000 ጋር ወይ እኩል መሆን አለበት ኦር ማነስ መቻል አለበት። 300x plus 50 less or equals to 800 ይሆናል። እዚህ ጋር ግሬተር ኦር ኢኳልስ ቱ ከሆነ ትክክል አይመጣም። ምክንያቱም እሷ ማክሲማም ልታወጣ የምችለው 8000 ብር ብቻ ነው። በእጇ የያዘችው 8000 ብር ነው። ግሬተር ከሆነ ደግሞ ይሄ ከ8000 ብር የበለጠ ቁጥር ስለሚመጣ ልክ አይደለም ማለት ነው ሞዴሉ። ስለዚህ ትክክለኛ ሞዴል 300x plus 50 less or equals to 8000 ይሆናል። ሌላ ይሄን ኤክስ ኤግዛክት ነምበሩ ካልኩሌት ለማድረግ ብንፈልግ ምን ያክል ይሆናል ኦር ምን ያክል ሰውን ኢንቫይት ማድረግ ትችላለች? ይሄን ካልኩሌት ለማድረግ አስዩም ዲስ ኢትስ ኢኳል ዊዝ 8000 ብለን ኢኩል ብናደርግ ይሄ 300 ኤክስ ኢዝ ኢኳልስ ቱ 8000 ሲቀነስ 50 ብለን እቺን ከዚህ እንቀንሳለን። ስንቀንሰው 7950 ነው እዚህ ጋር የምናገኘው። 300 ኤክስ ኢዝ ኢኳልስ ቱ 7950 ሲካፈል 300 ሲካፈል 300 ይሄም የምናገኛት ቁጥር ወደ 26 ነጥብ ሳምሲንግ ነው የምናገኘው። ማክሲማም ኢንቫይት ማድረግ የምችለው የሰው ቁጥር 26 ይሆናል ማለት ነው። therefore this is the answer for the question. Okay, so this is the video that I have in this part. ይሄ በዚህ ፓርት ያለኝ ቪዲዮ ይሄ ነው and I will come with the other parts. ይሄ አሁን ሜቢ ምን እንደሚመስል ለማሳየት ያክል ነው። ሙሉ በቀጣዮቹ ቪዲዮቹ ላይ ይዤላችሁ እመጣለሁ። thank you for watching this.